እዛጋንቁጫ ያልኩት ታስታውሳለ እና እናትሽ በህይወት አለሽ ስት ምንድን ነው እንግዲህ ውጤቱ ላይ ተማመናለሁ ነው ልጆት እንደምትሆን ውስጦት እንደዛ ነው የሚነግረት እንደው ባደረገው ሰላም ጤና ይስጥልን የተከበራችሁ የዮሃ ሚዲያ ቤተሰቦች እንደምንሰምታችኋል በዮሃ ሚዲያ የተለያዩ ቤተሰባዊ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታውቃል ዛሬ በአንድ ታሪክ ተገናኝተናል ታሪኩ ለአብዛኛው ተመልካቾቻችን አዲስ አይደለም አንዲት እናት እንግዲህ በዮሐ ሚዲያ ላይ ቀርባ ታሪኳን ያካፈለቻችው ታሪቋን ያጋራቻችሁ ልጅ የኔል አትቀርም ቀርም ብለው ነበረ እንግዲህ እሳቸውን ታገኘን በኋላ ደግሞ ባለ ታሪካችንን ትዕግስትንም አግኝተን እንግዲህ አብረው ሐሳባቸውን ተቀብለው ነበረ እናንተ ወደ ተመልካቾች አድርሰን ነበረ ዛሬ ተገናኝተናል ዛሬ የተገናኘ እንግዲህ የዴኔ ምርመራ እንዲያደርጉ ነው ምን እየተሰማቸው ቆዩ በቆይታችን ታገኙታላችሁ እኔ ያለመሰገድ ታደሰ ነኝ አብራችሁን ቆዩ እንኳን ደና መጣችሁ ሰላም ናችሁ ነች ቲጂ ማዘር እንዴት ነው ሰላም ኖት ሁሉ ሰላም ሳምንቱ እንዴት አለፈ ከተገናኘም በኋላ ጥሩ ነው መጨረሻውን ያሳምራል ጥሩ ነበር ጥሩ ነበር ሳምንቱ ምን እንደው ምን ተሰማችሁ በተለይ ሰዎችስ ምን አሉ ቤተሰቦች ምናምን ሲያዩ አትግስቱ በጣም አንቺን ነች ነው የሚሉት ነች ነው የሚሉት አበባ ወደዛ ወደ ቦሌ ከለ እንዳለ በቃ ነች ነው የሚሉት ብዙ ጊዜ ይ የወላጅነት ጥያቄ እኔ ጋር ብዙ ብዙ የሚመጣው እኔ ጋር ይሄ አባት ነው አይደለም የሚለው ነው እና የእናንተ ያው ለየት የሚያደርገው እናት ልጄ ናት ብለው ነው የመጡት እስኪ እና ያለን መጨረሻውን ቲጂ እንዴት ነው ያንቺ ሳምንት እንዴት አለፈ ሳምንት በጣም ከባር ነበረ ምን ነው በቃ ማለት በጣም ከባር ነበረ ያው ይሄ ነገር እግዚአብሔር በቃ አጥርቶ ነገሩን ለሁለታችንም ለእናቴ ለእኔ መልስ ይስጠን መልስ የሆነን እግዚአብሔር ማለት ነው ያው ብዙ ጓደኞቼ በጣም በጣም ከድሮ ጀምሮ ባርግራውንዴን የሚያውቁ ጓደኞቼ በጣም እነሱ እንኳን ማለት የሆነ ፍርድ ነው የሚባል መፍረድ እስከሚያቀታቸው ጥያቄ እስከሚፈጥርባቸው ብዙ ነገሮች እንደውም ዲኤንኑን በጣም ሞር በቃ እንድሰጥ ራሱ ከጎን የቆሙት ከውጭም ከሀገር ውስጥ መሆናችሁ በዚህ አጋጣሚ ደውላችሁ ስታጽናኑኝ የነበራችሁ አመሰግናለው እና እኔም በቃ እንግዲህ እግዚአብሔር መልካም ነው እግዚአብሔር ብቻ መልካም ነው እሱ ሁሉን ነገር ያጠረዋል አደባባይ ያወጠዋል ያንቺ ምናልባት ከባድ የሚሆነው ብዬ የማስበው ፋይል ዘግተሽ ነበረ ምንድን ነው ትልቁ የከበደኝ ነገር እንትን ላይም ሶሻል ሚዲያዬን አክቲቭ አርጌ እንደ እንደውም ማለት ነው ማለት ለዚህን አመት ያህል ለ ሶስት ምናምን አመት እንግዲህ በተነገረኝ እድሜ ውስጥ እናትሽ ሞታለች ተብዬ የተነገረኝ ሴት ነኝ ስለዚህ በቃ ይሄ ሞታለች የሚለው ነው እንጂ ትኖራለች የሚለው ነገር በእኔ ውስጥ ስላሌለ ማለት ይሄንን እንግዲህ የሚያልፍበት ሰው ነው የሚረዳው ማለት ነው እና በጣም ከባድ ነው ለኔ ማለት ነው ማዘር ቢያንስ ልጄን አንድ ቀን አገኛለሁ ብላ ነው ተስፋ እያደረገች አንቺ ልበላት እንግዲህ አንቱ በማለት የትንሽ ኮሜንት ላይም ቅር ያላቸው ሰዎች ስላሉ እናት አንቺ ነው የምትባለው ነው ያው እንግዲህ ማለት እስኪረጋገጥ ያው ሰዎችንም ያው ብክ ክብር መንቃት ይሆንብኛል ብዬ ነው ግን አንቺ ላታለሽ በቃ በኮሜንቱ ሀሳቡ ማለት ነው እና ምንድን ነው እሱ ለእኔ ከባድ ያደረገው እኔ ያው እናቴ ሞታለች መሞቷ ብቻ ሳይሆን የእናቴ ቤተሰብ ብለው የተዋወቁኝ ቤተሰቦች አሉ ገብተዋል በዙሪያዬ ማለት ነው ያው ስለ እናቴ ያለውን ዲቴል ኢንፎርሜሽን አልነገሩኝም አልጠይቅ ሽሞ ካልከኝ ጠይቅ ያለው ግን መልስ መስጠት ደግሞ የነሱ ነው ይሄ ነው ብሎ ማለት ነው እና ለእኔ ከባድ ያደረገው ያው እንግዲህ ሞታለች ብዬ ተስፋ የቆረጥኩባት እናቴ እንዶም ይቅርታ እና እችን ልጠቀም ማለት ነው ዮሴፍን ታስታውስ እንደሆነ በቃ እኔ እናቴ ከሆነች ለእኔ ዮሴፍ ነው የምትሆንልኝ ማለት ነው ዮሴፍ እንግዲህ ለአባቱ ነው ከዘመን በኋላ ልጅ በህይወት አለ ተብሎ የተነገረው ለያቆም ማለት ነው የተነገረው ለእኔ ግን እንግዲህ እግዚአብሔር ካደረገው እግዚአብሔር ካደረገው እናቴ ለእኔ ዮሴፍ ነው የምትሆንልኝ ምክንያቱም የሞተ የተዘጋ ፋይል ነው ገብተዋል እንትን ያለው ማለት ነው እና እሷ ያው ልጅ ትመጣለች ብላ ታስባለች እንዲሁም ኢንተርቪውን እያየውት ነበረ እና ከኔ በፊት የነበረውን ኢንተርቪው እያየውት ፎርም ላይ ሁሉ ሞልታታለች ምክንያቱም ተስፋ አላት እሷ ልጇ እንደምትመጣላት ማለት ነው እኔ ጋ ደግሞ ስትመጣ ደግሞ ተስፋ የለኝም ግን ዞሮ ዞሮ ቢሆንም ባይሆንም አንድ የተሰማኝን ስሜት ልንገራችሁ ሁላችሁ በዚህ አራት በዚህ አምስት በቃ በዚህ ሳምንት ውስጥ እናትሽ ተብዬ ራሱ ተፈልጌ መምጣቴ ለእኔ ራሱ በቃ እንደ እድል ነው በቃ ልጄ መባል ልጄ ብላ እቺ እኔ ፍለጋ መምጣቷ ለእኔ ትልቅ ውስጥ የፈጠረ ደስታ አለ መሆኑና ለመሆኑን እሱ በውጤት ነው የምናውቀው ማለት ነው እና ለአምስት ቀንም ቢሆን የሆነ እንትን ተስፋ ሰታኛለች የሆነ እናት ልጄ ብላ ስለመጣች ማለት ነው አሁን ዛሬ የተገናኘኑ ዴኔ እንድትመረመሩ ነው እንግዲህ ኔ ነ ውጤቱን የሚለይልን ብዬ አስባለሁእና አሁን ምን እየተሰማውት ነው እንደው ከመጀመሪያው ስሜትና እንግዲህ መጀመሪያ እርሶ ወደዚህ እንዲመጡ ያደረገችው እህቶት ናት ውጭ ያለችዋ ልጆት ደቡ ላይ ቲንክ ይመስለኛል ሷኛ ቤተሰብ ትመስላለች ብላ ቲጂን እና ከዛኛው ስሜትና አሁን ላይ ደግሞ ዛሬ እንግዲህ ስ ባለፈው ተገናኝታችኋል አደለ ዛሬ አሁን ላይ ምን ይሰማውታል እንግዲህ ውጤቱ ላይ ነው ልጆት እንደምትሆን ውስጦት እንደዛ ነው የሚነግሮ እንደው ባደረገው እኔ አሌክስ አፍንጫቸውን እስኪ ተባልኩ አነጋገራቸውን በጣም ነው የሚመሳሰሉት ይሉኛል ይበልጥ ነው እሱ የሚያውቀው ፈጣሪ ነው እንጃ በቃ ደስ ነው ያለኝ ደስታው በቃ አለኝ እና እንግዲህ እዚህ ውጤት ነው እኔ እንደዛ ነው የምተማመነው ያደርገዋናው ደግሞ ሀይሉ እግዚአብሔር ነው ወሳኝ ከኔ በላይ እሱ ፈጣሪ ነው እውነት ነው እውነት ነው አው በቃ ማለት የእሷን ስሜት በጣም ነው መረዳው ማለት የግዴታ እሷ መሆን አይጠበቅብኝም ልጅ ማጣት አይጠበቅብኝም ግን በቃ ስሜቷ ይገባኛል ግን በቃ ምናልባት እዚህ የመጀመሪያ ጊዜ አንተ ስትጠራኝ ትንሽ መደናገጡ ነበረ እንደውም ዛሬ ሪላክስ ማለት ነው ዛሬ አንቺ ቅድም እዛ ሰላም ስትባባሉ ቢሮ ውስጥ ናም እንደት ደስ እንዳለኝ እኳ በቃ ማለት የዛን ቀን ለእኔ ማለት ነው ማለት ነው ኢንተርቪውን ካየው በኋላ ነው እርግጠኛ የውም ኩታሊክ ሲቅርት አርግልኝ እና ማለት ነው ሰጥቼ ምን እንደነበረ እርግጠኛ ነው እና ለእኔ ደንግጫ እዛ ጋ ንቁጭ እናትሽ በህይወት አለሽ ስትለኝ ምንድን ነው ይሄ ነገር ብዬ ደንግጭ ያለው ምስለ ነበር እሱ ችግር የለውም ኩርፊያውን ግን በቃ ምናልባት ብዙዎችን አስቆጥተዋቸዋል የልጅቷ አቀባበል እናቷን አልፈለገች ይሆናል ምናምን ኖ ኖ ኖ ኖ በጣም ፈልጋለሁ የእውነት እግዚአብሔር አድርጎት በህይወት ኖራ እናቴን እንዲ ቀልድ አይደለም የእውነት እንደምናወረው ምንድነው ቡጢ ለመቹ ቀላል ነው ከባድ ነው እና እኔ ያለውበትን ህይወት እኔ ነው እኔ ብቻ ሳልሆን በእኔ አካባቢ የቅርቤ ሰዎች ያቃሉ በቃ ይሄ ነገር እውነት ሆኖ ማለት ነው ሁሉ ሰውን የተመኘልኝ ሁሉ ሰው ማለት ጓደኞቼ ከቤተሰብ አይደለም ከቤተሰብ ከሁለቱም ማንም እስካሁን ያወራኝ መልስ የሚሰጠኝ የለም ያው ፌስቡኬ ላይ አጋርቻለው የተለያየ እንተኖቼ ላይ አጋርቻለ ሶሻል ሚዲያ ላይ እናንተ ብትሆኑ እስቲ ሀሳባችሁ በእኔ ቦታ ላይ ግለጡልኝ ብዬ አጋርቻለሁ ማንም መልስ አልሰጠኝም? እንግዲህ እናያለን አሁን እንሄዳለን በቀጥታ እና የዴኒ ናሙና እንሰጣለን ትሰጣላችሁ ማለት ነው እግዚአብሔር ይርዳችሁ የሀሳባችሁን ይፈጽምላችሁ ለሁላችሁም ውጤቱ ሁላችሁንም የሚያስደስት እንዲሆን ነው እኔ ምኞቴ እውነት ለመናገር ምን የሚባል አንድ አባባል አለ ምንድነው ማጣት አንድ ነገር ነው አግኝቶ ደግሞ ማጣት ሌላ ከባድ ነገር ነው እና ይሄ ስሜታችሁ ባይቀየር ደስ ይለኛል ያ ማለት ምን ማለት ነው አሁን በቃ ተገናኛችሁ ባትተጣጡ እንደማለት ፈልጌ ነው እንግዲህ እግዚአብሔር ይረዳቸዋል ብዬ አስባለሁ የልብን የሚያቀው የልብን መርምሮ የሚያቃ እንድ ነውና እስኪ እና ያለን ውጤቱን እንሂድና አሁን አንድ ነገር ልበል እኔ የሁለት ትላንትና ማብሮ አደጎቼ እያወሩኝ ነበረ አንቡ አብሬያቸው ያደኩኝ ልጆች ማለት ነው እኔ ከሆነ ዋ በቃ እኔ እግዚአብሔር በእውነት ነው ምል እኔ እኔ እንጃ እንዴት እንደምገልጸው አላቅም ሌላ ሌላ ነገር ነው ደግሞ ማየው በህይወቴ ላይ ማለት ነው ካልሆነ ግን ከጓደኞቼም ጋር አውርተናል እስከ መጨረሻ ድረስ ማዘርዬ ካጠገብሽ ሆኜ ልጅሽን አገናኝሻለሁ አይተናታላሉች አይ አገናኝሻለሁ ማለት እንፈልጋታለን ስሟ ተቀይሮ ከሆነ ገብቶሻል ተስፋ እንዳትቆርጭ አሁን እኔ ጋር ባለው ብቻ ልብሽ እንዳይወርድ ገብቶሻል አደለም ኔክስት ደግሞ የሚቀጥል ህይወት አለ እግዚአብሔር ምናልባት እኔ ድልድ ሊያደርገኝ ይችላል ገብቶሻል መንገድ ሊያደርገኝ ይችላል አንቺ አሁን እዚ ጋር መተሽ የጠየቅሽውን ጥያቄ ልጅሽ በአንድም በሌላም ልታየው ትችላለች ማለት አይዊሽ እኔ ልጆች በሆን ደስ ይለኛል በቃ እኔ ምኞቴ ነው ግን እንደው ነገሮች ባይስተካከሉ እንኳን ባይሆኑ እንኳን አናቅም ፊፍቲ ፊፍቲ አይደለም ይዘን የምንሄደው ሁሉን ነገር ልባችንን አዘጋጅተን አይደለም ግን እኔ ቃል እገባልሻለው እኔም ጓደኞቼም አብሮ አደጎቼም ቃል እንገባልሻለን የልጅሽ ስም ተቀይሮ ሊሆን ይችላል ስሟን ላታቂ ትችያለሽ ግን እናገኛታለን አፈላል ግን እናገኛታለን ልጅሽን እጅሽ እናስገባለን እዚህ ቦታ ላይ መተን ደግሞ እንመሰክራለን ይሄን ለላንቺ ብቻ ሳይሆን ለኢትዮጵያም ህዝብ እንዲሰማ ፈልጋለሁ ማለት ነው አሁን ልልሽ የፈለኩት ምን እንደሆነ ተቀየልሽ አሁን ትግስት ልጅ ብለሽ አስበሽ ምናምን ልብሽን ቅድም አሁን አሌክስ ሲጠይቅሽ ዋና ፐርሰንት ብለሽ የለ መቶ ፐርሰንት እርግጠኛ ብለሽ የሆነ ነገር ቢፈጠር ልብሽ እንዳይወርድ ተስፋ እንዳለሽ ወቂ ለማለት ነው እሺ ተስፋ አለሽ ምንድን ነው ተስፋው እኛ ልጅሽን እናገናኝሻለን በጣም ጥሩ እንግዲህ ያው አሁን የመጀመሪያው ትኩረታችን የሚሆነው ይሄኛው ውጤት ላይ ነው እንግዲህ ውጤት ምን እንደሚሆን አናውቅም እናትና ልጅ ከሆናችሁ አንቺም የሚመርቅሽና እናት አገኘሽ እሳቸውም የሚንከባከባቸው የሚጦራቸው ልጅ አገኙ እንደዛ ነው የሚሆነው እና እንግዲህ አላቅም እግዚአብሔር ይርዳችሁ አሁን መሄድ እንችላለን እንግዲህ ተመልካቾች እናትና ልጅ እየሰጡ ነው ናሙና የሚገኙት በዚህ ሰዓት ተገሟች እናትና ልጅ ማለት ነው እና ይህ ነው ቴክኒክ ነው አንድ ፖስቲቭ ፊቲ ነው በጣም ለመሰብሰብ በጣም ቀላል ነው ለምሳሌ ሱከሮች ያላቸው ሰዎች ደም ስትወስድ ሌላ ችግር ላያጋጥማቸው ኮምፒቲሽን ላያጋጥማቸው ስለሚጂ እኛ በቀላል ሆነ ሜትድ ሰውን ነው የማያስፈራ ለኢንዲቪል ለአንድ ሰው ወይም ደግሞ ለአንድ ጊዜ ብቻ የተዘጋጀ የናሙና መሰብሰቢያ ፊቶች ነው ያሉ ስለዚህ ይህ ናሙና ከምራቀር ደግሞ ቺክሴል ሰዋ ይባላል ምራቅና ቺክሴል ሰዋ በአንድ ላይ ይመስድና መምራው እንሰራለን ለእኛም ለመስራት በጣም ቀላል ነው ፕሬዘርቭን ለማድረግም የተሻለ ነው ብዙ ኮስት የለውም ከዛ ነው የደምናሙና ማንወስደው የደምናሙና ብዙ ጊዜ ከወንጀል ስፍራ ጋር ሲሆን ነው እንጂ በህይወት ላሉ ሰዎች በቀላሉ በዚህ መንገድ ናሙና ካፍ ውስጥ ከጎጭ ግርግዳ ላይ ናሙና ሰብስበን ምርመራ እናደረጋለን ማለት ነው ይህ እንደውም በጣም ብዙ ተመልካቾች ይህን ጥያቄ ታነሱ ነበር ለምን ከጸጉር ላይ ለምን እንደዚህ ከደም የሚል ነገር ነበር በግልጽ ተመልሷል ብዬ አስባለሁኝ በጣም ነው የምናመሰግነው በእውነት የፌዴራል ፖሊስ የፎረንሲክ ምርመራ ክፍል በፍጹም ቅንነት ነው እንግዲህ የውሃ ሚዲያን በትብብር እንግዲህ አብረን እንድንሰራ ፈቃዳቸውን ገልጸውልን በዚህ መሰረት እየሰራ እንገኛለን በእናንተ በተከበራችሁ ተመልካቾች ከሀገር ውስጥም ከሀገር ባላችሁ ተመልካቾች ስም ከልብ አድርጌ አመሰግናቸዋለሁ